ሰላም ለእናንተ ይሁን የኢትዮጵያን ኦንላይን ለርኒንግ የዩቲዩብ ቻናል ተከታታዮች እንዴት አላችሁ? ግሬድ 11 ዩኒት 6 ጂኦግራፊ ሜጀር ግሎባል ኢንቫይሮንመንታል ቼንጅስ የ11ኛ ክፍል ጂኦግራፊን ምዕራፍ 6 ዋና ዋና የሆኑ ዓለም አቀፋዊ የአካባቢ ለውጦች ወይም ደግሞ ኢንቫይሮንመንታል ቼንጅስን በዚህ ቪዲዮ ላይ በዚህ ቶፒክ ላይ በዚህ ምዕራፍ ላይ የምንማማረው ወይ ደግሞ የምንነጋገረው ይሆናል። ነገር ግን በመጀመሪያ በምስጋና ነው በጣም ነው የማመሰግነው። ቻናላችን 4000 ሰብስክራይበር እና እንዲሁም ደግሞ 150000 ቪው ላይ ደርሷል። አሁንም ሰብስክራይበሩ እየጨመረ ነው። ይህ ሁሉ የእናንተ አስተዋጽኦ የእናንተ ማበረታታትና ለሌሎች ሰዎች ለሌሎች ጓደኞቻችሁ ሼር በማድረጋችሁ ነው። በእውነት ከልብ አድርጌ አመሰግናለሁ። በጣም ነው የማመሰግነው የእናንተ አስተዋጽኦ ስላለበት ነው። ነገር ግን አሁንም ድረስ ዩቲዩብ አናሊቲክስ የሚባል አለ። እዛ ላይ አብዛኞቻችሁ ቪዲዮን ታዩታላችሁ፣ ነገር ግን ሰብስክራይብ አታደርጉም። ስለዚህ አሁንም እንዲጨምር ከዚህ በተሻለ መልኩ you have to be subscribe, like, share and comment this channel and the other channel ኢትዮድ also ሁለቱንም ቻናሎች ኢትዮድንም እንዲሁም ደግሞ ይሄንን ኢትዮጵያን ኦንላይን ለርኒንግንም ሰብስክራይብ በማድረግ እያያችሁ ከምትተውት ስለሚያሳይ ነው ብዙ ሰው ይመለከታል። ከዛ ውስጥ ግን ሰብስክራይብ ያመረጉት ጥቂቶች ብቻ ናቸው። ሰብስክራይብ በማድረግ ሁለቱም ቻናሎች እድገት እንዲያሳዩ አስተዋጽኦ እንድታደርጉ በትህትና ጠይቃችኋለሁ። ለመጣውም የ4000 ሰብስክራይበሩና ለ150000 ቪውም ለእናንተ በጣም ትልቅ ምስጋና አቀርባለሁ ማለት ነው። በጣም አመሰግናለሁ። ስለምታደርጉት ነገርም በጣም አድርጌ አመሰግናለሁ። Let's get back to the lesson. ወደ ርዕሳችን እንመለሳለን። The first one is it is introduction. መጀመሪያ ላይ የምናገኘው ሁሉም ላይ እንዳለው መግቢያውን ወይም ደግሞ introduction ነው። Human action have a huge negative impact on the ecology of the planet. የሰው ልጅ እያንዳንዱ አክሽን ወይም ደግሞ ድርጊት በኢኮሎጂ ላይ በፕላኔታችን ላይ ባለው የስነ ምህዳር ሁኔታ ላይ የስነ ህይወት ሁኔታ ላይ ትልቅ የሆነ ኔጌቲቭ አሉታዊ የሆነ ተጽዕኖ አለው። ኔጌቲቭ የሆነ ኢምፓክት አለው። ኢኮሎጂካል ባዮሎጂካል ሶሺዮሎጂካል ኤንድ ቴክኖሎጂካል ሊሚትስ ፎር ኤግዛምፕል ኩድ ሊድ ቱ ሎንግ ተርም ኤንድ ኢመርጂንግ ኢንቫይሮንመንታል ቼንጅስ ኦን አወር ፕላኔት። በተለያዩ በኢኮሎጂ በስነ ምህዳር እንዲሁም ደግሞ በባዮሎጂ በስነ ህይወት በሶሎጂ በሶሺዮሎጂ እንዲሁም ደግሞ በስነ ማህበረሰብ ጥናትና በቴክኖሎጂካል ሊሚቶች በእነዚህ ገደቦች መካከል ያለው ለምሳሌ እነዚህ እያንዳንዱ ማለት ነው ወደ ኢንቫይሮንመንታል ቼንጅስ የኛ አወር ፕላኔትን የኛ የምንኖርባትን ፕላኔት በጣም ለረጅም ጊዜ ወደሚቀይ ወደ የኢንቫይሮንመንት ወይም ደግሞ የአካባቢ ለውጥ ኢመርጅ እንዲያደርግ እንዲከሰት ያደርጋሉ። የኛም ፕላኔት በእነዚህ በተለያዩ ሊሚቶች በእነዚህ ቦታዎች ላይ ማለት ነው የሰው ልጅ ኢምፓክት የሰው ልጅ አክሽን ማለት ነው። The key component of our world's environmental challenging are environmental degradation, poverty, habitat fragmentation, resource overexploitation, forest degradation and unsustainable development. በዓለማችን ላይ በምንኖርበት በእኛ ዓለም አወር ወርልድ ላይ ማለት ነው ኪ ቁልፍ የሚባሉት የኢንቫይሮንመንታል ቻሌንጅስ ወይም ደግሞ የአካባቢ ችግሮች የሚባሉት የመጀመሪያው ኢንቫይሮንመንታል ዲግራዴሽን ነው። የተለያዩ መሸርሸሮች ዲግራድ ማድረግ ዛፎች እንዲሁም ደግሞ አፈር መሸርሸሮች የሚጠቀሱ ናቸው ከዚህ ከኢንቫይሮንመንታል ዲግራዴሽን። ከዚህም በተጨማሪ ኪ ኮምፖነንት ኦፍ የሆኑት ኢንቫይሮንመንታል ቻሌንጅ ላይ ፖቨርቲ ድህነት፣ እንዲሁም ደግሞ ሃቢታት ፍራግመንቴሽን የተለያዩ የእንስሳትም ሆነ የሰው ልጅ መኖሪያ ቦታዎች ፍራግመንት መሆን፣ እንዲሁም ሪሶርስ ኦቨር ኤክስፕሎቴሽን የተለያዩ የተፈጥሮ ሀብቶች ከሚገባው በላይ ጥቅም ላይ መዋል እና ደግሞ ፎረስት ዲግራዴሽን የጫካዎች መመናመን ወይም ደግሞ መጥፋት እና ደግሞ እንዲሁም አንሰስተነብል ዲቨሎፕመንት ቀጣይነት የሌለው እድገት ወይም ደግሞ በጣም ብልጽግና የዚህ ኪ ኮምፖነንት አንሰስተነብል ስለሆነ ቀጣይነት የሌለው ስለሆነ እነዚህ እያንዳንዳቸው የኢንቫይሮንመንታል ቻሌንጅስ ኪ ኮምፖነንት ወይም ደግሞ ዋና ቁልፍ የሆኑ አካላት ናቸው። As a result, you should be aware of ongoing environmental changes, the poverty environment nexus, as well as environmental degradation and sustainable development. በዚህ ምክንያት ስለ ኢንቫይሮንመንታል ቼንጅስ ወይም ደግሞ አሁን ላይ እየተካሄደ ኦንጎይንግ ላይ ማለት ነው አሁን ላይ እየተካሄደ ስላለው የአካባቢ ለውጥ ማወቅ መቻል ያለባችሁ ሲሆን you should be aware ልታውቁ የሚገባ ሲሆን ይህም ፖቨርቲ ኢንቫይሮንመንት ኔክሰስ ወይም በድህነትና እንዲሁም ከአካባቢ ጋር የሚያገናኘውን ሀሳብም ለመረዳት ያደርጋችኋል።
ይህም ኢንቫይሮንመንታል ዲግራዴሽን እና እንዲሁም ሰስተናብል ዲቨሎፕመንትንም አስዌል የሚያደርግ የሚያጠቃልል የአካባቢ መሸርሸርን ዲግራድ ማድረግን እንዲሁም ደግሞ ቀጣይነት ያለው ዲቨሎፕመንትንም የሚያጠቃልል ነው ማለት ነው። when we are all covered in this unit እነዚህ እያንዳንዱ ፖይንቶችም በዚህ ዩኒት ላይ በዚህ ምዕራፍ ላይ covered የሚደረጉ የሚሸፈኑ ይሆናል ማለት ነው። The first topic is it is 6.1 persistent environmental changes የመጀመሪያው ርዕሳችን የሚሆነው 6.1 ሲሆን ይህም ቀጣይነት ያለው ፐርሲስታንት የሆነ ቋሚ የሆነ የኢንቫይሮንመንታል ቼንጅስ የአካባቢ ለውጥ የሚል ነው። The first subtopic is it is 6.1.1 habitat destruction የመጀመሪያው ንዑስ ርዕሳችን ደግሞ persistent environmental changes ከሆኑት መካከል አንዱ የሆነው habitat destruction ወይም ደግሞ የተለያዩ የተፈጥሮ መኖሪያዎች ወይም ደግሞ የተለያዩ በህይወት ያሉ ነገሮች የሚኖሩባቸው ቦታ ጥፋት ወይም ደግሞ ዲስትራክሽን ነው። Habitat is the subset of physical environmental factor that permit a particular species to survive and reproduce. ሀቢታት የምንለው የፊዚካል ኢንቫይሮንመንት ወይም ደግሞ የአንድ አካላዊ ብለን የምንጠቅሰው አካባቢ ሰብሴት ሲሆን ንዑስ ክፍል ሲሆን ይህም አንድ ፓርቲኩላር ስፒሺስ አንድ ዝርያ ወይም አንድ የተለየ ዝርያ ሰርቫይቭ የሚያደርግበት የሚኖርበት የሚቆይበትና እንዲሁም ደግሞ ራሱን ሪፕሮዲዩስ የሚያደርግ የሚያራባበት ነው። ይህንን ፐርሚት የሚያደርግ ማንኛውም ሰብሴት ኦፍ ፊዚካል ኢንቫይሮንመንታል ፋክተር ምን ይባላል ማለት ነው? ሀቢታት። ሀቢታት የምንለው በዚህ አይነት በፊዚካል ኢንቫይሮንመንት ሰብሴት ውስጥ ያለ ነው ማለት ነው። ኦል ፊቸር ኦፍ ዘ ኢንቫይሮንመንታል ሰራውንዲንግ አን ኢንዲቪጁዋል አኒማል አት ኤኒ ጊቨን ፖይንት ኢን ታይም አር ዲስክራይብድ አስ ሀቢታት። ሁሉንም ፊቸሮች የኢንቫይሮንመንታል ሰራውንዲንግ ማለት ነው በተለያዩ ኢንዲቪጁዋል አኒማሎች አንድ በንጠላ ወይም ደግሞ እንዳንድ ተለይተው የሚታዩ የተለያዩ እንስሳዎች በማንኛውም ቦታ በማንኛውም ጊዜ ታይም እንዲሁም ደግሞ በማንኛውም ፖይንት ላይ በማንኛውም ቦታ ላይ ሲኖሩበት በዚህ ቦታ ላይ እንዲሁም ደግሞ ሁሉንም የኢንቫይሮንመንታል ሰራውንዲንግ ላይ የአካባቢ ዙሪያዎች ላይ ሲኖሩበት ይህን ዲስክራይብ የሚደረገው የሚገለጸው ሀቢታት ተብሎ ነው ማለት ነው። Landscape modification by humans is by far the most major modern source of habitat loss, fragmentation and biodiversity loss around the planet. የላንድስኬፕ ሞዲፊኬሽን በሰው ልጆች ላይ አሁን እየተካሄደ ያለው መሬትን የማደስ ወይም ደግሞ ሞዲፋይ የማድረግ የማሻሻል ሁኔታ በጣም እየራቀ በሄደ ቁጥር ሞደርን ሶርስ ኦፍ ሃቢታት ሎስ ወይም ደግሞ ዘመናዊ የሆነ የመኖሪያ ቦታዎች የእንስሳትም ሆነ የተለያዩ ህይወት ያላቸው ነገሮች የሚኖርበት ቦታ ወደ ማጣት የሚሄድ ነው ባይፋር ማለት ነው። እየቆየ በሄደ ቁጥር ይህ ዘመናዊ የሆነ የሃቢታት ሎስ ምንጭ ወይም ደግሞ ምክንያት ይሆናል ላንድስኬፕ ሞዲፊኬሽን በሂውማን የሚደረገው። ከዚህም በተጨማሪ ለፍራግመንቴሽንም ለመከፋፈል የተለያዩ ሃቢታቶች እንዲከፋፈሉም እንዲሁም ባዮዳይቨርሲቲ ወይም ደግሞ በምድራችን ላይ በፕላኔታችን ላይ ያለው የተለያዩ የስነ ህይወት ልዩነት ዳይቨርሲቲ ሎስ እንዲያደርግ እንድናጣ ያደርገናል። የላንድስኬፕ ሞዲፊኬሽን done by humans በሰው ልጆች የሚደረገው ማለት ነው። humans can alter landscape and habitat spatially through 5 different methods: perforation, dissection, fragmentation, shrinking and alteration. የሰው ልጆችም ሂውማንም ላንድስኬፕን በተለያየ መንገድ ወይም ደግሞ ሀቢታትን በተለያየ መንገድ አልተር የሚያደርጉ የሚረብሹ ወይም ደግሞ እንዲጎዳ የሚያደርጉ ሲሆን ይህም 5 አይነት ሜቶዶች 5 አይነት መንገዶችን በመጠቀም ነው። የመጀመሪያው ፐርፎሬሽን በማድረግ ወይም ደግሞ አንድን አካባቢ ወይም ደግሞ አንድን ላንድስኬፕ እንዳይጠቀም በማድረግ ለሌላ አገልግሎት እንዳይውል በማድረግ ዳይሴክሽን በማድረግ በመከፋፈል ፍራግመንቴሽን እንዲሸረሸር በማድረግ ሽሪንክ በማድረግ እንዲሁም ደግሞ አንዱን ቦታ ከሌላው ቦታ በመለየትና አትሪሽን በማድረግ በማመናመን በእነዚህ አይነት 5 መንገዶች 5 ሜቶዶች ሂውማኖች ላንድስኬፕን እንዲሁም ሀቢታትን አልተር ያደርጋሉ። ናቹራል ፕሮሰስ ካን ኦልሶ ቼንጅ ላንድስኬፕ ኤንድ ኤሊሚኔት ሀቢታት ፎር ሰርቴን አኒማልስ። የተፈጥሯዊ ሂደትም ወይም ደግሞ ከሰው ልጆች በተጨማሪ ተፈጥሯዊ ሂደት ራሱ የተለያዩ ሀቢታቶችን የተለያዩ የእንስሳት
ጥቂት ለሚባሉ ለታወቁ እንስሳት የሚኖሩበትን ሃቢታት ኢሊሚኔት የሚያደርጉ እንዲሁም ደግሞ ላንድስኬፕንም ቼንጅ ያደርጋሉ። ኢቨን ናቹራል ፕሮሰሱ ወይም ደግሞ የተፈጥሯዊ ሂደቱ ራሱ ይህንን አልተር ያደርጋል። የተለያዩ ሃቢታት የመኖሪያዎች እንዲሁም ደግሞ ላንድስኬፖችን የመሬት አቀማመጦችን ቼንጅ እንዲለወጡና እንዲሁም ሃቢታትም ኢሊሚኔት እንዲያደርግ የተለያዩ እንስሳት መኖሪያም እንዲጠፋ ያደርጋል። ይህ ተፈጥሯዊ ፕሮሰስ ነው። ናቹራል ኦከረንስ ሰች አዝ ፍለድስ ቮልካኒክ ኢራፕሽን earthquake and temperature shift for example cause habitat destruction የተለያዩ ናቹራል ኦከረንስ በተፈጥሮ የምናውቃቸው በተፈጥሮ የሚከሰቱ እንደ ጎርፍ እንደ ቮልካኒክ ኢራፕሽን እንደ የእሳተ ገሞራ ፍንዳታ እንደ መሬት መንቀጥቀጥና እንዲሁም ደግሞ ቴምፕሬቸር ሺፍት ወይም ደግሞ የሙቀት መለዋወጥ እነዚህ ለኮዝ ኦፍ ሃቢታት ዲስትራክሽን ለሃቢታት ለተለያዩ የእንስሳትም ሆነ የተለያዩ ባዮዳይቨርሲቲ ላይፍ የህይወት ላላቸው መኖሪያዎች እንዲጠፉ የሚያደርጉ ምክንያት የሚሆኑ ናቸው። እነዚህ this is the natural occurrence ወይም ደግሞ the natural cause በናቹራል በተፈጥሯዊ ሂደት የሚመጣ ምክንያት ነው ማለት ነው። ለዲስትራክሽንም ለጥፋትም ምክንያት የሚሆን ኮዝ የሚሆን The introduction of invasive species into environment is also a major factor in the extinction of native species. የተለያዩ ኢንቬሲቭ የሆኑ ስፒሺሶች በጣም በሽታን የሚያስፋፉ የተለያዩ ኢንትሮዲዩስ የተለያዩ ዝርያዎች በታወቁ ጊዜ ወይም ደግሞ ወደ ኢንቫይሮንመንቱ በተቀላቀሉ ጊዜ ለኤክስቲንክሽን ኦፍ ናቲቭ ስፒሺስ ወይም ደግሞ ብርቅዬ ለሚባሉት በመጀመሪያ ለነበሩት ዋና ለነበሩት ዝርያዎች ኤክስቲንክት እንዲያደርጉ እንዲጠፉ እንዲሁም ደግሞ ቁጥራቸው እንዲቀንስ ዋና ምክንያት ይሆናሉ ማለት ነው። ፊገር 6.1 depicts the world's terrestrial mammals species richness or biodiversity levels. A and degree of habitat fragmentation B with blue being the least fragmented place and red denoting the most fragmented habitat. እዚህ ጋር ምስል 6.1 ላይ እዚህ ጋር የተቀመጠው ማለት ነው። እዚህ ጋር ያለው ምስል ዲፒክት የሚያደርግልን የሚያሳየን በዓለም ላይ ያሉት የአጥቢ እንስሳት የሚባሉት ወርልድ ማመል ስፒሺስ የሚባሉት ሪችነስ ትልቅ ደረጃ የደረሱበት ወይም ደግሞ ባዮዳይቨርሲቲ ሌቭልን በጣም በልዩነት በተለያየ መልኩ የስነ ህይወት ደረጃ ላይ ያሉበትን የሚያሳይ ሲሆን በመጀመሪያው ላይም ዲግሪ ኦፍ ፍራግመንቴሽን በኤ ላይ የሚታየው የዲግሪ ኦፍ ፍራግመንቴሽን ወይም ደግሞ የመከፋፈል ወይም ከአንዱ ቦታ የመለያየትን ዲግሪ መጠኑን ነው። በቢ ላይ ደግሞ በብሉ እየተቀመጠው ሊስት ፍራግመንትድ ወይም ደግሞ ትንሽ ፍራግመንት የሆነ ሲሆን በቀይ የተቀመጠው ደግሞ ሞስት ፍራግመንትድ ሃቢታት የሆነ በጣም የተሸረሸረ ወይም ደግሞ አካባቢ የተጎዳ እንደሆነ ዲፒክት ያደርጋል። ሌትስ ሲ ዋን ባይ ዋን እያንዳንዱም የምንመለከት ይሆናል ማለት ነው። እዚህ ጋር ዲግሪ ኦፍ ሃቢታት ዲስትራክሽን ፎር ዘ ወርልድ ቴሬስትሪያል ማመልስ ለቴሬስትሪያል ማመልስ ያለው ዲግሪ ኦፍ ሃቢታት ዲስትራክሽን ወይም ደግሞ የመኖሪያ ቦታቸው ጥፋትን ዲስትራክሽንን ነው የሚያሳየው። እዚህ ጋር ሃዩ በቀይ የተቀመጠ ሎ ደግሞ በሰማይ ነው ማለት ነው። እዚህ ጋር እንደምንመለከተው በጣም ሰማያዊ አፍሪካ ቦታዎች አብዛኛው እዚህ ጋር የአማዞን ቦታ እንዲሁም አሜሪካ ዌስተርን በኩል ያለው ቦታ በጣም ሊስት ፍራግመንትድ የሆነ ነው። ነገር ግን ሃይ ፍራግመንትድ የሆኑት ደግሞ እዚህ ሳውዝ እንዲሁም ደግሞ አብዛኛው ኢሮፕ አካባቢ እንዲሁም እዚህ ጋር ቻይና ደግሞ ጥግ ላይ እነዚህ በጣም ሃይ ፍራግመንትድ የሆኑ ናቸው። ከዚህም በተጨማሪ እዚህ ጋር ደግሞ ሞር ዲቴይል ይሆናል። እዚህ ጋር በደንብ ያሳያል የአብዛኛው የሳሃራ አፍሪካ እንዲሁም ደግሞ የአማዞን አካባቢ ሊስት ፍራግመንትድ የሆነ ሲሆን እንዲሁም ሃይ ፍራግመንትድ ደግሞ እዚህ ጋር ኖርዝ አሜሪካ ወይም ደግሞ ዩናይትድ ስቴትስ እንዲሁም ካናዳ በኢስት በኩል እና እንዲሁም ደግሞ እዚህ ጋር እነ ቻይና ያሉበት ቦታ እነ ህንድ ያሉበት ቦታ እነዚህ ሃይ ፍራግመንትድ የሆኑ ናቸው ማለት ነው። Access to proper habitat has a profound impact on organisms distribution and abundance as well as their survival, reproduction and long-term persistence. የተለያዩ ፕሮፐር የሆነ ሃቢታትን ወይም ደግሞ ስርዓቱን የጠበቀ የመኖሪያ ቦታን ለተለያዩ የተፈጥሮ ህይወት ላላቸው ነገሮች አክሰስ በሚያደርጉ ሰዓት በሚያገኙ ሰዓት
በሁሉም ኦርጋኒዝም ላይ ማለት ነው በጣም የሚታይ ትልቅ የሆነ ፕሮፋውንድ የሆነ ተጽዕኖ አለው። ይህም በዲስትሪቢዩሽን አባንደንስ በስርጭታቸውና እንዲሁም ደግሞ በዛ ቦታ የመቆየታቸው የመስፋፋታቸው አባንደንሳቸው የመገኘታቸው እንዲሁም ደግሞ ሰርቫይቫላቸው በዛ ቦታ የመቆየት ሪፕሮዲውስ የማድረግ እንዲሁም ደግሞ ለረጅም ጊዜ የመቆየት ፐርሲስት የማድረግና እንዲሁም ራሳቸውን የማራባታቸው ላይ በሁሉም ኦርጋኒዝሞች ላይ ፕሮፋውንድ የሆነ ኢምፓክት ትልቅ የሆነ ተጽዕኖ ወይም ደግሞ ኢምፓክት አለው። ፕሮፐር የሆነ ሃቢታት ማግኘት ወይም ደግሞ አክሰስ ማድረግ ማለት ነው። while the area between remains of natural vegetation cover may extend, some species prefer disturbed settings. Individual may survive in a deteriorated habitat for a long time even if they are unable to reproduce. ነገር ግን በዚህ ላይ በምንመለከትበት ሰዓት while between remains of natural vegetation የተለያዩ የተፈጥሮ ቬጂቴሽኖች ከቨር ሆነው ወይም ደግሞ በተለያዩ ኤክስቴንድ ሆነው ተስፋፍተው በቆዩ ቁጥር ነገር ግን አንዳንድ ስፒሺስ ሰም ስፒሺሶች ግን ዲስተርብ ሲቲንግ ወይም ደግሞ የተበላሸ ቦታ ላይ መሆን ይችላሉ። ለምሳሌ አንዳንድ እንስሳት ወይም ደግሞ ኢንዲቪጁዋልስ ማለት ነው ዲትሮሬትድ በሆነ ሃቢታት ወይም ደግሞ ምንም ለመኖር አመቺ ባልሆነ ሃቢታት የመኖሪያ አካባቢ ላይ ወይም ደግሞ ሃቢታት ላይ ሰርቫይቭ የማድረግ የመቆየት አቅም አላቸው። ለዛ ተደርገው ተፈጥሯቸው ለዛ ያዳላ ነው እና ሎንግ ታይም በዚህም ቦታ ላይ አኔብል ወይም ደግሞ ሪፕሮዲውስ ለማድረግ ለመራባት ያስቸግራቸው ይሆናል እንጂ አይችሉም ይሆናል እንጂ ለመቆየት ግን ለረጅም ጊዜ ለመቆየት ግን ተፈጥሯቸው ወደዛ የሚያደላ ስለሆነ ይችላሉ ማለት ነው። በዚህም አክሰስ ቱ ፕሮፐር ሃቢታት ለትልቅ የሆነ ብቻ ኢምፓክት እንዳለው ሁሉ ለአንዳንድ እንስሳት ግን ያን ያህልም ተጽዕኖ የለውም ማለት ነው። some types of habitat degradation take a long time to have an impact on a particular species. የተለያዩ ጥቂት የሚባሉ ሃቢታት ዲግራዴሽን ወይም ደግሞ የተፈጥሮ መኖሪያ የተለያዩ የተፈጥሮ የሊቪንግ ቲንግስ ወይም ደግሞ ህይወት ያላቸው ነገሮች መኖሪያ ዲግራድ መሆን ወይም ደግሞ መበላሸት ለሎንግ ታይም በሚሆንበት ለረጅም ጊዜ በሚቆይ ሰዓት በጥቂት በሚባሉ ወይም ደግሞ ዋና በሚባሉ ዝርያዎች ላይ ትልቅ የሆነ ኢምፓክት ግን አለው ተጽዕኖ አለው። ፎር ኤግዛምፕል the loss of huge trees with cavities is a major issue in forested woodland ecosystem all across the world, treating many individual species. ለምሳሌ ብንመለከት ፎር ኤግዛምፕል እንኳን ብንመለከት የተለያዩ ካፕቲቭ ትሪስ የሚባሉት በጣም ትልልቅ የሆኑ ዛፎች እንደ ዋርካ እንደነዚህ አይነት በጫካ ቦታዎች ላይ የምናገኛቸው ትልልቅ የሆኑ ዛፎች ሂውጅ ትሪዎች በመናጣቸው ወይም ደግሞ ሎስ በሚደረጉ ሰዓት በተለያዩ ፎረስት ላይ በጫካ ላይ እንዲሁም ደግሞ በተለያዩ በእንጨት ምድሮች ላይ ውድላንድ ላይ የሚኖሩ ኢኮሲስተም ላይ ትልቅ የሆነ ኢምፓክት አለው። ይህም ትሬቲንግ ሜኒ ኢንዲቪጁዋል ስፒሺስ በጣም አብዛኞቹን ዝርያዎች የሚያሰጋ ትሬት የሚያደርግ እንዲሁም ደግሞ ኤክስቲንክት እንዲሆኑ የሚያደርግ ነው ማለት ነው። ሎንግ ተርም ፖፑሌሽን ሎስስ አስ ኤ ሪዛልት ኦፍ ሃቢታት ዲግራዴሽን ሜይ ደስ ጎ unnoticed or be extremely difficult to remedy once discovered. ሎንግ ተርም ፖፑሌሽን ወይም ደግሞ ለረጅም ጊዜ የሚቆይ የፖፑሌሽን የተለያዩ የእንስሳት ወይም ደግሞ በህይወት ያሉ ቁጥራቸው ሎስ ማድረግ የሚታጣ ሲሆን ይህም ሊመጣ የሚችልበት ምክንያት ሃቢታት ዲግራድ በመሆኑ ወይም ደግሞ የሚኖርበት ቦታ በመመናመኑ እንዲሁም ደግሞ በመጥፋቱ ምክንያት ነው። ይህም ጎ አንኖቲስድ ከሆነ ወይም ደግሞ ዝም ብሎ ችላ የሚባል ትኩረት የማይሰጠው ከሆነ ኤክስትሪምሊ ዲፊካልት በጣም ትልቅ የሆነ ችግር የሚያስከትል ሲሆን ይህም መፍትሄን ለማምጣት ራሱ ዋንስ ዲስከቨርድ ለማድረግ ትልቅ የሆነ ችግር ዲፊካልት ሊያጋጥም ይችላል ማለት ነው። አንኖቲስድ ከሆነ ይህንን ሎስ ኦፍ ሎንግ ተርም ፖፑሌሽን ሎስን ወይም ደግሞ የተለያዩ የሊቪንግ ኦርጋኒዝምን ሃቢታት ዲግራዴሽን አንኖቲስ ከተደረገ ትልቅ የሆነ ሬሜዲን መፍትሄን ለማምጣት ከባድ ይሆናል። ኤክስቲንክሽን ዲቤት ሪፈርስ ቱ the time it takes for a species to become extinct as a result of landscape changes. የኤክስቲንክሽን ዲቤት ወይም ደግሞ በተለያዩ በመጥፋት ላይ ያሉ በመጥፋት ኤክስቲንክት በማድረግ ላይ ያሉ ዲቤት ያለ ክርክር ያለ ሲሆን ይህም it takes species to become extinct as a result landscape changes. የተለያዩ ዝርያዎች ሊጠፉ ወይም ደግሞ ስፒሺሶች ኤክስቲንክት ሊሆኑ የቻለው ላንድስኬፕ ቼንጅ ላይ ወይም ደግሞ በሚኖሩበት አካባቢ የላንድስኬፕ የመሬት አቀማመጥ ለውጥ ምክንያት ነው የሚለው ላይ ነው።
As a result, understanding what constitutes a habitat for a certain species is critical to addressing habitat loss. በዚህም አንደርስታንዲንግ አንድ ሃቢታት ወይም ደግሞ አንድ የተለያዩ የተፈጥሮ ህይወት ያላቸው ነገሮች መኖሪያ የሆነ ኮንስቲቲዩት የሚያደርገውን የሚያካትተውን ነገር መረዳት ያለብን ሲሆን ይህም ጥቂት የሆኑ ስፒሺሶች ወይም ደግሞ ጥቂት የሆኑ ሰርቴን የሚታወቁ ስፒሺስ ዝርያዎችን ክሪቲካል ቱ አድሬሲንግ ሃቢታት ሎስ የነሱ ሊጠፉበት የሚችሉ ወይም ደግሞ ሃቢታት ሎስ በሚከሰት ሰዓት ዲግራድ በሚሆን ሰዓት አድሬስ ለማድረግ ወይም ደግሞ ሊጠፋ የሚችልበትን ምክንያት ለማወቅም ወሳኝና ክሪቲካል ነው። ጥልቅ ነገርን የሚፈልግ ነው። This knowledge is required to comprehend why species react to landscape change in the manner they do. ይህም የተለያዩ ስፒሺሶች ወይም ደግሞ አንድ ዝርያ አንድ ላንድስኬፕ ወይም የመሬት አቀማመጥ ለውጥ በሚኖርበት ሰዓት እንዴት አይነት ሪያክት ነው የሚያሳየው፣ እንዴት አይነት መልስ ነው የሚያደርገው የሚለውን የተለያዩ ኖሌጅ ሪኳየርድ ኮምፕሬንድ እንድናደርግ ይህንን እውቀት እንድንይዝ ይህንን እውቀትም እንድናገኝ ግዴታ ነው ማለት ነው። ምክንያቱም ቱ ሶልቭ ኦር ቱ ሜክ ኤ ሬሜዲ ፎር ዲስ ፕሮብሌም ለዚህ ፕሮብሌም መፍትሄ ለማምጣት እንዲሁም ደግሞ ይህንን ለመፍታት ማለት ነው። ሃቢታት ሪስቶሬሽን ሹድ ቢ conducted by continual management, protection measures and reconstruction of deteriorated or destroyed regions. የሃቢታት ሪስቶሬሽን ወይም ደግሞ አንድን ሃቢታት ድጋሚ የመመለስ ሁኔታም ኮንዳክት ሊደረግ የሚባል በተለያዩ መንገድ ሊሰራበት የሚገባ ሲሆን ይህም በቀጣይነት ባለው የአስተዳደር ስርዓት በፕሮቴክሽን ሜጀር በተለያዩ በክለላ እርምጃዎች እና ደግሞ ዲትሮሬትድ ወይም ደግሞ የጠፉና እንዲሁም ደግሞ የተመናመኑ ቦታዎችንም ሪኮንስትራክት በማድረግ ድጋሚ በመገንባት በእንደዚህ አይነት መንገድ ሃቢታትን ሪስቶር በማድረግ የተለያዩ ኤክስቲንክሽን ኦፍ አኒማልን ፕሮቴክት ማድረግ መቻል አለብን ማለት ነው። And the other subtopic is it is 6.1.2 agricultural intensification. የሌላኛው ንዑስ ርዕሳችን የሚሆነው 6.1.2 ሲሆን ይህም የግብርና ኢንቴንሲፊኬሽን ትልቅነት ወይም ደግሞ መስፋፋት ነው። Agricultural intensification is the process of increasing agriculture output per unit of input, land, labor, land, time, fertilizer, seed and feed or cash. አግሪካልቸራል ኢንቴንሲፊኬሽን ወይም ደግሞ የግብርና ኢንቴንሲፋይ ማድረግ ትልቅ ማድረግ ወይም ደግሞ ማስፋት ማለት ፕሮሰስ ሲሆን ሂደት ሲሆን ይህም ፕሮሰስ የሚያካትተው የተለያዩ የአግሪካልቸራል አውትፑቶችን የግብርና ውጤቶችን በፐር ዩኒት ኦፍ ኢንፑት በሚገባው ውጤት በማካፈል መጨመር ኢንክሪዝ ማድረግ ነው። እነዚህም ኢንፑቶች ሌበር፣ የሰው ኃይል፣ ላንድ፣ መሬት፣ ታይም እንዲሁም ጊዜ፣ ፈርቲላይዘር፣ ማዳበሪያ፣ ሲድ እንዲሁም ዘርንና እንዲሁም ፊድ ኦር ካሽ የተለያዩ ለነዚህ የሚቀመጡ የተለያዩ መጋቢዎች የሚባሉትን እነዚህን ኢንፑቶች ተካፍለው አግሪካልቸር አውትፑቱ የአግሪካልቸር ውጤት ተካፍለው የሚመጣ ኢንክሪዝ በሚያደርግ ሰዓት ይህ ፕሮሰስ ይህ ሂደት አግሪካልቸራል ኢንቴንሲፊኬሽን ወይም ደግሞ የግብርና ትልቅነት መስፋትና እንዲሁም ልቀት ይባላል ማለት ነው። It is especially important when the food supply must be expanded such as during period of high population increase. ይህም በዋናነት በጣም የሰው ልጅ የህዝብ ቁጥር በጨመረ ሰዓት ኢንክሪዝ ባደረገ ሰዓት በዚህም ፉዱ ሰፕላዩን የምግብ አቅርቦቱን ኤክስፓንድ ለማድረግ ለማስፋት በታሰበ ሰዓት በጣም ትልቅ ጠቀሜታ ያለው በዚህ አይነት ጊዜ ላይ በጣም ትልቅ ኢምፖርታንት ወይም ደግሞ ጠቀሜታ ያለው ነው ማለት ነው። የአግሪካልቸራል ኢንቴንሲፊኬሽን was successfully in increasing agricultural productivity by using improved seeds, high yielding varieties, inputs, high dose of fertilizer, pesticide and weedicide, heavy machinery and copious water for irrigation with good soils, but it failed to address some environmental issues. Agricultural intensification ወይም ደግሞ የግብርና ልቀት ትልቅ ደረጃ ማድረስም የተለያዩ አግሪካልቸራል ፕሮዳክቲቪቲዎችን ወይም ደግሞ የአግሪካልቸር የግብርና ምርቶችን ኢንክሪዝ በማድረግ ወይም ደግሞ በመጨመር ሰክሰስፉል የሚሳካ ሲሆን ይህም ልክ ኢምፕሩቭድ ሲድ የተሻሻሉ የተለያዩ ዘሮችን በማቅረብ ይህም ሃይ ይሊንግ ቫራይቲስ በጣም ልዩነት ያላቸው እንዲሁም ደግሞ የተለያዩ ጥሬ ዕቃዎችን እንደ ሃይ ዶዝ ፈርቲላይዘር፣ ፔስቲሳይድ እና ዊድ ሳይድ የተለያዩ ጸረ ተባይ ጸረ አረም እና እንዲሁም ማዳበሪያን በመጠቀም እና ትልልቅ
ትልልቅ ማሽነሪዎችን ሄቪ ማሽነሪዎችን በመጠቀምና ኢሪጌሽንን ወይም ደግሞ ለጥሩ አፈር በመጠቀም ኢንክሪዝ ማድረግ ወይም ደግሞ እነዚህን ሰክሰስፉሊ ኢንክሪዝ ማድረግ ፕሮዳክቲቪቲ መጨመር የሚቻል ሲሆን ነገር ግን እነዚህ እያንዳንዳቸው ኢንቫይሮንመንታል ኢሹ ወይም ደግሞ የራሳቸው የሆነ ሌላ ችግርም የሚያመጡ ናቸው። አካባቢ የሆነ ሁኔታዎችን አድሬስ በሚያደርጉ ሰዓት ፊልድ የሚያደርጉ የሚወድቁ ናቸው። በራሳቸው ችግር ያላቸው ቢሆንም ነገር ግን ለአግሪካልቸራል ኢንቴንሲፊኬሽን ትልቅ የሆነ ጠቀሜታ አላቸው። Opening up natural ecosystem for agricultural reduce carbon strokes which result in the net removal of nutrients from available soil stock and reduce ecosystem variety. Hence, agroecosystem productivity and natural resource integrity are fundamentally enemies. የተለያዩ ናቹራል ኢኮሲስተሞች ወይም ደግሞ ተፈጥሯዊ የሆኑ ኢኮሲስተም ስነ ምህዳር ሁኔታዎች የህይወት ስርዓቶች ወይም ደግሞ ኢኮሲስተሞች ኦፕን በሚያደርጉ ሰዓት በሚከፈቱ ሰዓት አግሪካልቸሩ የካርበን ስቶክሱን ወይም ደግሞ የካርበን የተያዘውን የታመቀውን ማለት ነው ሬዲዩስ ያደርጋል፣ ግብርናው ይቀንሷል። ይህም የተለያዩ ኒትረንቶች በሶይል ላይ ወይም ደግሞ በአፈር ላይ ያሉ ሶይል ስቶክ የሚያደርጋቸው የሚይዛቸው የተለያዩ ንጥረ ነገሮች ወይም ደግሞ ማዕድናት እንዲጠፉ ሪሙቭ እንዲያደርጉ ያደርጋል። ይህም ሬዲዩስ ኢኮሲስተም ቫይራቲ የስነ ምህዳር ለውጦችን ወይም ደግሞ ባዮዳይቨርሲቲ ሬዲዩስ እንዲቀንስ ያደርጋል። ምክንያቱም አስፈላጊ የሆነው ኒውትረንት ከእጽዋቱ ማግኘት ስለማይችል ማለት ነው ከመሬት ላይ። ምክንያቱም ሶይሉ በካርበን ስቶክሱ በአግሪካልቸሩ ምክንያት ሬዲዩስ ስለተደረገ። ይህም አግሪካልቸራል ፕሮዳክቲቪቲ ወይም ደግሞ አግሮ ኢኮሲስተም ፕሮዳክቲቪቲ ግብርናን ከኢኮሲስተም ጋር አንድ ላይ ተደርጎ የሚመጣው የተለያየ ምርትና እንዲሁም ደግሞ የተፈጥሮ ሀብትን ናቹራል ሪሶርስን ሁለቱ አንድ ላይ ሲሄዱ ፋንዳሜንታሊ ኢነሚስ አንድ ላይ እንደ ጠላት የሚሆኑ ወይም ደግሞ ኢንተግሪቲያቸው ትስስራቸው እንደ ጠላት የሚታይ እንዲሆን አድርጎታል። ምክንያቱም አንዱ ሎስ እንዲያደርግ አንዱ ደግሞ ጌን እንዲያደርግ ስለሚያደርግ more land would have been used for agricultural in order to increase agricultural output thereby destroying forest marshes and other ecosystem ከዚህም በተጨማሪ ሞርላንድ ወይም ደግሞ በጣም የበዙ መሬቶች ለአግሪካልቸር ወይም ደግሞ ለግብርና በጣም ዩዝድ የሚደረጉ የሚያስፈልጉ ጥቅም ላይ የሚውሉ ሲሆን ይህም አግሪካልቸራል አውትፑትን ወይም ደግሞ የግብርናን ውጤት የግብርናን ምርት ኢንክሪዝ ለማድረግ ለማስፋት ታሳቢ ተደርጎ ነው። ይህም ሲደረግ ደግሞ ዲስትሮይንግ ፎረስትስ ጫካዎች ይጠፋሉ፣ እንዲሁም ደግሞ የተለያዩ ማርሾች እንዲሁም ደግሞ አዘር ኢኮሲስተም የተለያዩ ረግራጋማ ቦታዎችና እንዲሁም ሌሎችም ኢኮሲስተሞች ወይም ደግሞ የስነ አካባቢ ስርዓቶች እንዲጠፉ ያደርጋል። ይህም ኢነሚስ እንደሆኑ አንድ ላይ በአግሪካልቸር ኢንቴንሲፋይ በሚሆን ሰዓት ኢቴክስ ሎር ኦፍ ላንድ በጣም ትልልቅ የሆኑ መሬቶች በተለይ በውጭ በእኛም ሀገር ራሱ አሁን ላይ ተጀምሯል አንድ ላይ ኩታ ገጠም በማድረግ እና ያ መሬት ትልቅ የሆነ መሬት ስለሚያስፈልግ በዚህ ሰዓት ከፎረስቶች እንዲጠፉ ማርሾች እንዲጠፉ እንዲሁም ሌሎች ኢኮሲስተምም እንዲጠፋ ያደርጋል። the way heavy land use affect on biodiversity in an environment has a strong relationship with its evolutionary history ይህም ትልቅ የሆነ የላንድ ዩዝ አፌክት ወይም ደግሞ የመሬት አጠቃቀም ሄቪ የሆነ የመሬት አጠቃቀም ላንድ ዩዝም ባዮዳይቨርሲቲን በትልቁ አፌክት የሚያደርገው የሚያጠቃው ሲሆን ይህም ስትሮንግ ሪሌሽንሺፕ እንዳላቸው በዚህ አብዮታዊ በሆነ ታሪክ ውስጥ ወይም አግሪካልቸራል ኢንቴንሲፊኬሽን በዚህ አሁን ከተደረገበት በቀር ከዚህ በፊት ራሱ ተደርጎ አይታወቅም እና በዚህም በኢቮሉሽነሪ ሂስትሪ ላይ ስትሮንግ የሆነ ሪሌሽንሺፕ እንዳላቸው ትልቅ የሆነ ትስስር እንዳላቸው መመልከት ይቻላል። When population pressure on land is modest, there is frequently flexibility to control unfavorable interaction and trade-off by changes in the temporal and spatial arrangement among fields. የፖፑሌሽን ፕሬዠር ወይም ደግሞ የሰው ልጅ የህዝብ ቁጥር ፕሬዠር ውጥረቱ ከፍ ጥሩ በሆነ ሞደስት በሆነ ጊዜ በላንድ ላይ ያለው በመሬት ላይ ያለው ሞድ በጣም የተመቻቸ በሆነ ጊዜ በአንፋቮረብል ኢንተራክሽን ወይም ደግሞ ከባባድ በሆኑ ችግሮችን ፍሌክሲብል እንዲሆኑ በቀላሉ እንዲቆጣጠርና
እንዲሁም ደግሞ በቀላሉ ለመቆጣጠር እንዲቻል ያደርጋል እና የተለያዩ ቴምፖራል እና እንዲሁም ደግሞ ስፓታል አሬንጅመንት ፊልድስ ወይም ደግሞ ትልቅ በሆኑ ጊዜያዊ እና እንዲሁም ደግሞ በተለያዩ የስነ መሬት ለውጦች ስርዓቶች አሬንጅመንቶች ላይ ትሬድ ኦፍ ቼንጅስ የተለያዩ ለውጦች እንዲቆሙ ያደርጋል። ይህን ዌን ፖፑሌሽን ፕሬዠር ኦን ላንድ በላንድ ላይ በመሬት ላይ ያለው የሰው ልጅ ወይም ደግሞ የህዝብ ቁጥር ፍላጎት በጣም ምቹ ሞደስት በሆነ ሰዓት ማለት ነው። ይህም ዲው ቱ ዚስ ዜር ኢዝ ኤ ቻንስ ኦፍ ፎር ሲግኒፊካንት አፊኒቲ ቢትዊን አግሮ ኢኮሲስተም ፕሮዳክቲቪቲ ኤንድ ናቹራል ሪሶርስ። በዚህም ምክንያት በአግሮ ኢኮሲስተም ፕሮዳክቲቪቲ ወይም ሞደስት በሆነ ሰዓት ፖፑሌሽኑ የተመቻቸ ከሆነ ወይም በዚህ ምክንያት ዲዩቱ ማለት ነው አግሮ ኢኮሲስተም እና የግብርናና እንዲሁም ደግሞ የባዮዳይቨርሲቲ ወይም ደግሞ የኢኮሲስተም የስነ አካባቢ ሁኔታ ስርዓት አንድ ላይ አፊኒቲ ህብረት ወይም ደግሞ ትብብርን የሚያሳዩ ከተፈጥሮ ሀብት ጋር ትብብርን የሚያሳዩ ሲግኒፊካንት ይህ ድል ሊፈጠር ይችላል፣ ቻንሱ ሊፈጠር ይችላል። ነገር ግን አዘርዋይዝ ኢት ሃቭ ቱ ቢ the pressure on land is modest, otherwise it become the enemies each other. ይህ ግን የሚሆነው ግዴታ ፕሬዠር ኦን ላንድ ወይም ደግሞ በላንድ ላይ ያለው ፕሬዠር ሞደስት ወይም ደግሞ ምቹ በሆነ ሰዓት ነው። ከዚህ ከተለየ ግን እንደ ኢነሚ ወይም ደግሞ በሁለቱ መካከል እንደ ጠላትነት ወይም ደግሞ አንዱ ጌን ሲያደርግ አንዱ ሉዝ እንዲያደርግ ያደርጋል። ዲው ቱ ኢንክሪዚንግ ፖፑሌሽን ፕሬዠር ኦን ደ ላንድ ኤንድ ኤ ላክ ኦፍ ፍሌክሲቢሊቲ ኢን ላንድ ዩዝ ፓተርን ሶይል ዲግራዴሽን ሃፕስ። በዚህም የፕሬዠር ኦን ላንድ ወይም ደግሞ በአንድ ላንድ ላይ በመሬት ላይ ያለው የፖፑሌሽን ፕሬዠር የህዝብ ቁጥር ውጥረት ወይም ደግሞ ስፋት በጨመረ ቁጥር ግን ፍሌክሲቢሊቲ ላንድ ዩዝ ፓተርን ወይም ደግሞ አንድን መሬት የምንጠቀምበት የተለያዩ ስርዓቶች በቀላሉ የምንጠቀምበት መንገድና እንዲሁም ደግሞ ሶይል ዲግራዴሽን በቀላሉ የማንጠቀምበት መንገድና ላክ ማለት እጥረት ስለሆነ በቀላሉ የማንጠቀምበት መንገድና እንዲሁም ሶይል ዲግራዴሽን ወይም ደግሞ የመሬት መሸርሸር የአፈር መሸርሸር ሀፕን እንዲያደርግ እንዲፈጠር ያደርጋል። አስ ኤ ኮንሲኩዌንስ ፈርቲላይዘር ኢንፑት አር ኒደድ ቱ ፕራይም ፋርሚንግ ሲስተም which accelerates soil deterioration። እንደ ውጤት ብንመለከተው እንኳን ማለት ነው የተለያዩ የማዳበሪያ ኢንፑቶች የማዳበሪያ የተለያዩ ጥሬ እቃዎች ለአግሪካልቸር የምንጠቀምባቸው ለፕራይም ፋርሚንግ ሲስተም ዋና ለሚባል የግብርና ስርዓት የሚያስፈልጉ ሲሆን ይህም ሶይል ዲተሪዮሬሽንን ወይም ደግሞ የአፈር ለምነት ማጣትን አክሰለሬት የሚያደርጉ የሚጨምሩ ናቸው። አብዛኛው በእኛ ራሱ መመልከት እንችላለን። ያለ ማዳበሪያ ራሱ መሬቱ አንዳንዴ የማያበቅልበት ጊዜ አለ። ተፈጥሯዊ ማዳበሪያ ራሱ ተጠቅመው ራሱ ለማምረት የሚከብድበት ጊዜ አለ። ይህም ሶይል ዲተሪዮሬሽኑ እንደጨመረ እነዛም ላይ ጥገኛ እንደሆነ ያመላክታል። when environmental or social issue are involved, intensification that makes more efficient use of resource may be more crucial። በዚህም የኢንቫይሮንመንታል ወይም ደግሞ የአካባቢና እንዲሁም የማህበራዊ ሁኔታዎች የሚያጠቃልል ኢንቮልቭ የሚያደርግ ሲሆን ይህም ኢንቴንሲፊኬሽን ወይም ደግሞ ይህም ልህቀት የአግሪካልቸራል ኢንቴንሲፊኬሽንም የተለያዩ ሞር ኤፊሽንት ዩዝ ኦፍ ሪሶርስ የሀብት አጠቃቀምን በጣም በብቃት ደረጃ በኢፊሽንት ደረጃ መጠቀም ያለበት ሲሆን ይህም ከዚህ በፊት በጣም ጥቅም ላይ የዋለ ወይም ደግሞ ሞር ክሩሻል በጣም ጥቅም ላይ የሚውል በጣም አስፈላጊና ክሩሻል ነው ማለት ነው። and it is major negative impact of agricultural intensification። እዚህ ጋር ደግሞ የአግሪካልቸራል ኢንቴንሲፊኬሽን የአግሪካልቸራል ልህቀት ወይም ደግሞ ትልቅነት የግብርና ልህቀት ዋና የሆኑ አሉታዊ ተጽዕኖዎችን እንመለከታለን። Since the late 1916, the Green Revolution has been a series of research and technology transfer projects that have introduced high-yield crop variety and employed pesticides to enhance agricultural productivity, to alleviate hunger and poverty in world most populous countries። ከ1960 ማብቂያ በኋላ ማለት ነው ግሪን ሪቮሉሽን ወይም ደግሞ የአረንጓዴ አብዮት የሚባለው ትልቅ የሆነ በሪሰርች እና በቴክኖሎጂ በተለያዩ ጥናትና ምርምሮችና እንዲሁም በቴክኖሎጂ ትራንስፈር ላይ ወይም ደግሞ ለውጥ ላይ ትልቅ የሆነ ሪቮሉሽን ወይም አብዮት የመጣ ሲሆን ይህም ፕሮጀክት ያደረገልን ሃይ ይልድ ቫራይቲስ ወይም
በተለያዩ ግብርና ላይ ትልቅ የሆኑ ዘሮች ሃይ የክሮፕ ቫራይቲ ማለት ነው የአዝርዕት ለውጦች ኢንትሮዲውስ እንዲሆኑ እንዲመጡ ያስተዋወቀ ነው። ይህም የተለያዩ ፔስቲሳይዶችን ጸረ ተባዮችን በመጠቀም ፕሮዳክቲቪቲን አሊቬት ወይም ደግሞ የአግሪካልቸራል ፕሮዳክቲቪቲን ይህም የግብርና ውጤቶችን ምርቶችን ትልቅ ደረጃ ያደረሰ ነበር፣ ኢንሃንስ ያደረገ ነበር። ይህም አሊቬት ሃንገር ኤንድ ፖቨርቲ ድህነትንና እንዲሁም ረሃብን አሊቬት ለማድረግ በተለያዩ ትልልቅ የህዝብ ቁጥር አለባቸው በሚባሉ የዓለማችን ሀገራት ላይ ድህነትንና ረሃብን ለማስቆም አሊቬት ለማድረግ ነበር ማለት ነው። የግሪን ሪቮሉሽን በ1960 ላይ የተዋወቀው ወይም ደግሞ የጀመረው ሪቮሉሽን አብዮት የጀመረው ይህም the following determinal consequence of agricultural intensification were observed ከዚህ በታችም የሚከተሉት the following ማለት ነው የተለያዩ በአግሪካልቸራል ኢንቴንሲፊኬሽን ኦብዘርቭ የተደረጉ የሚታዩ የተለያዩ ውጤቶች ወይም ደግሞ ዲተርሚናል ኮንሲኩዌንሶች ናቸው ማለት ነው። የመጀመሪያው ሎስ ኦፍ ባዮዳይቨርሲቲ ወይም ደግሞ የተለያዩ የስነ ምህዳር እጦት እንዲመጣ ያደርጋል። የሞኖክሮፒንግ ኤንድ ሜጀር ሪዳክሽን ኢን agricultural diversification have resulted from the widespread adoption of a few genetically homogeneous crop varieties. For example, high yield rice, cultivate and dwarful weights across huge areas. ሞኖክሮፒንግ ወይም ደግሞ ሞኖክሮፒንግ ማለት ሞኖ ማለት ያው ግሪክ ኢትስ ዘ ግሪክ ወርድ ኢት ኢዝ ዋን አንድ እንደማለት ነው እና አንድ ተክል በተተከለ ቁጥር አንድ ተክል በአንድ ቦታ ላይ በተተከለ ቁጥር የአግሪካልቸራል ዳይቨርሲፊኬሽን ወይም ደግሞ በግብርና ያለው ልውጠት ወይም ደግሞ የተለያዩ ዝርያዎች ዘሮች መኖርን ሪዳዩስ የሚያደርግ የሚቀንስ ሲሆን ይህም የተለያዩ ጥቂት የሚባሉ ተመሳሳይ ክሮፖችን ወይም ደግሞ ሆሞጂነስ ክሮፕ ቫራይቲን እንድንቀበል እንድንይዝ ብቻ ያደርጋል። ይህ እያንዳንዱ ደግሞ በተለያዩ ሃይ ይልድ ሬስ ካልቲቬት ለምሳሌ እንኳን ብንመለከት የሩዝ መጠን በጣም በአብዛኛው ቦታዎች ላይ ካልቲቬት ይደረጋል፣ ይዘራል። በደንብ ሞኖክሮፒንግም ነው። ይህም ድዋርፍ ዌይትን ወይም ደግሞ ስንዴን በጣም እንዲወርድ የሚያደርግ ዝቅ እንድል እንዲያደርግ እንዲቀጭጭ የስንዴ ምርትም እንዲወርድ የሚያደርግ ነው። ይህም በአብዛኛዎቹ ቦታዎች ላይ ሂውጅ ኤሪያዎች ላይ የሚታይ የሚመለከት ነው ማለት ነው። ይህም ሎስ ኦፍ ባዮዳይቨርሲቲ the one that impact on the it's impacted by the agricultural diversification. Only 15 crop species and 8 livestock species now provide 19% of all human food. በዚህም 15% ብቻ የ15 ብቻ የክሮፕ ስፒሺስ ወይም የአዝርዕት አይነትና እንዲሁም ደግሞ 8 ብቻ ላይቭ ስቶክ ወይም ደግሞ የቀንድ ከብቶች ዝርያዎች በአሁን ላይ 90%ቱን የሰው ልጅ ሁሉንም ምግብ የሚያዘጋጁት እነዚህ ብቻ ናቸው። እንግዲህ ምን ያህል ኢምፓክት እንዳለው ምን አይነት ዝርያዎች በዓለም ላይ ምን ያህል ዝርያዎች እንዳሉ መመልከት ይቻላል። ከነዛ ውስጥ ግን 15 ዝርያ ከአዝርዕት ማለት ነው 15 ብቻ ከተለያዩ ቀንድ ከብቶች ደግሞ 8 ዝርያዎች ስፒሲሶች ብቻ ናቸው የሰው ልጅን አጠቃላይ 90% ምግብ የሚሸፍኑት ማለት ነው። ይህም ሎስ ኦፍ ባዮዳይቨርሲቲ እንዳለ በግልጽ የሚታይ ነው። many key genetic features that had been bred into traditional kinds over thousands of years were lost forever. አብዛኞቹ ጄኔቲክ ፊቸሮች የተለያዩ የዝርያ ሁኔታዎችም ባህሪያቸውንም ትራዲሽናል ካይንድ የነበራቸው ኦልሞስት በጣም ወይም ደግሞ ባህላዊ አይነት የነበራቸው የተለያዩ ዝርያዎችም ከሺህ ዓመታት በፊት ሎስት ፎሬቨር ለዘላለም ጠፍተዋል ማለት ነው። ቢኮዝ ኦፍ ዲስ አግሪካልቸራል ኢንቴንሲፊኬሽን ወይም ደግሞ በአግሪካልቸራል ልዕቀት ምክንያት ማለት ነው። ቢኮዝ ኢት ፎከስ ኦን ደ ሞኖ ክሮፒንግ ሲስተም and the other it is a reduction of soil quality ሌላኛው የሶይል ኳሊቲ ወይም ደግሞ የአፈር ጥራቱ እንዲቀንስ ያደርጋል፣ ሪዲዩስ እንዲያደርግ ያደርጋል። increase reliance on synthetic fertilizer rather than natural fertilizer, compost, crop residues, green manures and other organic attendment had a lowered soil quality. በተለያዩ ሴንቴቲክ በሆኑ ፈርቲላይዘሮች ላይ በፋብሪካ በሚመረቱ የተለያዩ ማዳበሪያዎች ላይ ሪላየንስ ማድረግ እነሱን ዲፔንድ መሆን በጣም እንዲጨምር የሚያደርግ ሲሆን ይህም ናቹራል ፈርቲላይዘር የሚባሉት የተፈጥሮ ማዳበሪያ የሚባሉት የተለያዩ እንደ ኮምፖስት የእንስሳት ብስባሽ እንዲሁም ደግሞ የክሮፕ ሪዛይደርስ የአዝርዕትም እንዲሁ የበሰበሰው ማለት ነው መጨረሻ ላይ የሚደርቀው ግሪን ማኑሩስ እነዚህም የእንስሳት የተለያዩ እዳሪዎችን እና እንዲሁም ለተለያዩ ሌሎችም
የተፈጥሯዊ የሆኑ ፈርቲላይዘሮችን ከመጠቀም እንዲቆጠቡ ወይም ደግሞ በሲንቴቲክ ፈርቲላይዘር በፋብሪካ ምርቶች ማዳበሪያዎች ላይ ሪላይ እንዲያደርግ ያደርጋል እና ይህ ሎወርድ ሶይል ኳሊቲ የአፈሩን ኳሊቲ ወይም ደግሞ ጥራትን እንዲቀንስ ሎወርድ እንዲያደርግ ያደርጋል ማለት ነው። ቢኮዝ they focus or reliance on synthetic fertilizer ከተፈጥሮ ይልቅ በፋብሪካ የተለያዩ ማዳበሪያዎች ላይ ስለተተኮረ። furthermore nitrate pollution of water bodies cause nitrogen fertilizer leaching ከዚህም በተጨማሪ የተለያዩ ናይትሬት ፖሊሽን የሚባለው በወተር ቦዲዎች ላይ በውሃ አካላት ላይ ያለ ሲሆን ይህም የናይትሮጅን ፈርቲላይዘር ሊች እንዲሆን አብዛኞቹ የፋብሪካ የሚሰሩት ከናይትሮጅን ከፖታሽየም እና እንዲሁም ደግሞ ከሶዲየም ናቸው እና እነዚህ ሎስ እንዲያደርጉ ወይም ደግሞ ናይትሮጅን ፈርቲላይዘር ሊች እንዲሆን ያደርጋል ማለት ነው። ቢኮዝ ይህ ደግሞ ሊች ከተደረገ ናይትሮጅን ፈርቲላይዘር ከአፈር ለምነቱን እንዲያጣ ወይም ደግሞ ሊች ከታጠበ ወደ ወተር ቦዲዎች ላይ ትልቅ የሆነ ኢምፓክት ወይም ደግሞ ተጽዕኖ አለው። ሌላው ፔስቲሳይድ ሃዛርድ ወይም ደግሞ የጸረ ተባይ ጉዳት ወይም ችግር ሲሆን ይህም ፔስቲሳይድ ስቴይ ኢን ሶይል ኤር ሰርፌስ ኤንድ ግራውንድ ዋተር ፎር ሎንግ ፔሪድ ፖይዝኒንግ ደም። ፔስቲሳይድ ወይም ደግሞ ጸረ ተባይ ለአብዛኛው በአፈር ላይ ማለት ነው እንዲሁም በአየር ላይ እንዲሁም በሰርፌስ በአየር ቦታ ላይ እንዲሁም ደግሞ በግራውንድ ዋተር በተለያዩ ከመሬት በታች ባሉ ውሃዎች ላይ ለረጅም ጊዜ የሚቆይ ሲሆን ይህም እያንዳንዱን ፖይዝን በማድረግ ወይም ደግሞ በመበከል ነው። they make their way up the food chain and end up in higher organisms biomagnificence የራሳቸውን የሆነ መንገድም ወይም ደግሞ የፉድ ቼን የምግብ ሰንሰለትም የሚያዘጋጁ ሲሆን ይህም ትልልቅ የሆኑ ኦርጋኒዝሞችን ወይም ደግሞ ባዮማግኒፊሻንስ የሚባሉትን በመመገብ ኢንዳፕ እነሱ ላይ በማውቀው ነው። ፔስቲሳይድ ኤክስፖዠር ኮዝስ ካንሰር ኢን አኒማልስ ኦቨር ታይም ፎር ኤግዛምፕል ክሎሮኔትድ ሃይድሮካርቦንስ ፔስቲሳይድም የተለያዩ ለካንሰር የተለያዩ እንስሳት ለካንሰር እንዲጠቁ የሚያደርግ ወይም ደግሞ ለዛ ተጋላጭ የሚያደርጋቸው ሲሆን በጊዜ ሂደት ይህም ለምሳሌ እንደ ክሎሪኔት ሃይድሮካርበን ያሉት መመልከት ይቻላል ማለት ነው። እነዚህ ፔስቲሳይድ ሃዛርድ ወይም ደግሞ የጸረ ተባይ ጉዳቶች ናቸው በአግሪካልቸራል ኢንተንሲፊኬሽን ምክንያት የሚመጣ ኤንድ ዳዘር ሶይል ሳሊኔሽን ሌላኛው ደግሞ የአፈር ወደ አሸዋነት ወይም ደግሞ ወደ ጨውነት የመቀየር ሲሆን ሳሊን የመሆን ሲሆን ይህም ኢንቴንሲፊኬሽን ኦፍ ዋተር ዩዝድ ፎር ኢሪጌሽን ሃዝ ሊድ ቱ ሶይል ሳሊኔሽን ሪዛልቲንግ ኢን ላንድ ቶክሲሲቲ ዲው ቱ ዘ አኩሙሌሽን ኦፍ ሶዲየም አየንስ ኢን ሶይል ሶሉሽን ዳት አድቨርስሊ አፌክት ፕላኔት ግሮዝ። የዋተር ወይም ደግሞ በጣም በብዛት ውሃን በተጠቀምን ሰዓት አብዛኛው በተለይ ባደጉት ሀገራት በአመት 3-4 ነው የሚያመርቱት እና በዚህም ሲያመርቱ በመስኖ ውሃ ነው እና ይህንን በዚህ በጣም ኢንቴንሲፋይ በምንጠቀም ሰዓት በኢሪጌሽን ማለት ነው በመስኖ ማለት ነው ሶይል ሳሊናይዝ እንዲሆን ቶክሲሲቲ ወይም ደግሞ ጨዋማ እንዲሆን እንዲሁም ደግሞ መርዛማ እንዲሆን ያደርጋል። መሬቱ መርዛማ እየሆነ በመጣ ቁጥር አኩሙሌሽን ሶዲየም ወይም ሶዲየም አዮኖችን በመያዝ ሶይሉ ወደ ጨውነት ወይም ደግሞ ምንም አይነት ምርት ወደ አለመስጠት ወደ አሸዋነት እየተቀየረ ይሄዳል። ይህም ትልቅ የሆነ በፕላንት ግሮዝ ላይ በእጽዋት እድገት ላይ ትልቅ የሆነ ኢምፓክት ወይም ደግሞ አፌክት ወይም ተጽዕኖ አለው ማለት ነው። ኤንድ ዛዘር ኢት ኢዝ ኢንክሪዝ ኢን ፔስት ኤንድ ዲዚዝስ የተለያዩ ፔስቶች ወይም ደግሞ በሽታዎችና እንዲሁም ደግሞ የተለያዩ ጸረ ተባዮች ፔስቶች እንዲበዙ ያደርጋል። indiscriminate use of pesticide was adapted to manage the increased pests and disease problem in crop due to monocropping ምንም ሳይለይ ወይም ደግሞ ኢንዲስክሪሚኔት ሳይደረግ በሚደረግ በተለያዩ ፔስቲሳይድ ወይም ደግሞ የጸረ ተባይ ጥቅም ኢንክሪዝ በማድረጉ ምክንያት ወይም ደግሞ በመጨመሩ ምክንያት የተለያዩ ማኔጅ ባለመደረጉ ምክንያት ፔስቶችን ወይም ደግሞ ተባዮችንና ኢቨን አንዳንድ በሽታዎችን ለተለያዩ ክሮፕ ወይም ደግሞ ለአዝርቶች እንዲጋለጡ ያደርጋል። ይህ ለዚህ ችግር እንዲጋለጡ ያደርጋል። ይህም ሊመጣ የሚችልበት ዋናው ምክንያት ሞኖክሮፒንግ ወይም ደግሞ አንድ አዝርትን በመዝራት ወይም ደግሞ በመትከል ብቻ ነው። ኤንድ ሶይል ኮምፓክሽን ሌላው ኢምፓክት የአግሪካልቸራል ኢንተንሲፊኬሽን ዩዚንግ ሄቪ ፋርም ኢኩፕመንት ፎር ሶይንግ fertilizing spraying pesticide and herbicides and harvesting can compact the soil
ሶይል ኮምፓክሽን ሲሆን ይህም ሶይል ኮምፓክሽን ማለት የአፈር መጣበቅ ወይም ደግሞ አፈር አንድ ላይ መያያዝ እና ፍርፍር አለማለት ሲሆን ይህም ትልቅ የሆነ ፈርቲላይዘርን በመጠቀም ማዳበሪያዎችን ስፕሬይ የተለያዩ ፔስቲሳይድ እና ሃርቢሳይድ ጸረ ተባይና እንዲሁም ደግሞ ጸረ አረም የሆኑ የተለያዩ ስፕሬይ በማድረግ እነዚህን በመርጨትም የሶይል ፋርም ኢኩፕመንት እነዚህን በመጠቀም ምክንያት የሶይል ኮምፓክት እንዲሆን ወይም ደግሞ በሃርቨስቲንግ ላይ በአጨዳ ወቅት ላይ አፈር አንድ ላይ እንዲያዝ ወይም ደግሞ ኮምፓክት እንዲሆን ያደርጋል። this is the other problem that face on the agricultural intensification. Due to long-term nutrient mining and soil organic carbon (SOC) depletion intensively used cropland in a densely populated area in sub-Saharan Africa is characterized by poor health. በዚህም ዲዩቱ ለሎንግ ተርም በሆነው በማይኒንግ ወይም ደግሞ በጣም ለረጅም ጊዜ በቆየው የማይኒንግ ወይም ደግሞ የተለያዩ ማዕድናትን የማውጣት ሂደትና እንዲሁም ደግሞ የአፈር ሶይል ኦርጋኒክ ካርበን የሆነው ዲፕሌት በማድረጉ ወይም ደግሞ በመሸርሸሩ ምክንያት ክሮፕላንዶች ኢንቴንሲቭሊ እንዲጠቀም በጣም በትልቅነት እንድንጠቀም ያደረገ ሲሆን በአብዛኛው ደግሞ ዴንስሊ ፖፑሌትድ በሚባሉ በጣም ትልልቅ የህዝብ ቁጥር ሰፍሮባቸዋል በሚባሉት እንደ የሰሃራ በታች ካሉ የአፍሪካ ቦታዎች ላይ የሚጠቀስ ነው። ይህም በፑር ሄልዝ ላይ ያለ በዚህ አይነት ቦታዎች ላይ ብዙ የሆነ ህዝብ አለ። በዛ ላይ ደግሞ ሶይል ኦርጋኒክ ካርበኑን አጥቷል፣ ዲፕሌት አድርጓል እና ደግሞ ኒውትረንት ማይኒንግም አለ ለረጅም ጊዜ ቆየ ማለት ነው። አብዛኛው ስልጣኔ በዛ ቦታ ላይ ስለነበር እና የቦታም አብዛኛውን ፑር ሄልዝ ወይም ደግሞ በአፈር አጠቃቀም ዙሪያ በጣም ደካማ የሚባል ቦታ ወይም ደግሞ ደካማ የሆነ ጤንነት የሌለው ፑር የሆነ ሄልዝ ያለው አፈር ነው ያለው። ፈርዘርሞር ፊዲንግ ዜሮ ግሬዚንግ ካትል ዊዝ ፎደር ኤንድ ክሮፕ ሬዛይድስ ሬዲዩስ ኒውትራንት ሪፕሌኒሽመንት አት ደ ፕሎት ሌቭል። ከዚህም በተጨማሪ ዜሮ ግሬዚንግ ካትል የሚባሉት ወይም ደግሞ በጣም ምንም የግጦሽ መሬት በጣም ተጎድቶ ባለበት ቦታ ላይ የተለያዩ ክሮፕ ሪዛይድስ የአዘርትም በቀነሱበት ቦታ ላይ ሪፕሌኒሽመንት ለማድረግ ወይም ደግሞ እነዚህን ኒውትረንታቸውን ለመመለስ ፕሌት ሌቭል ወይም ደግሞ በጣም የወረደ ደረጃ ላይ ነው ያለው። ሎ ይልድ ኢን ፋርመርስ ፊልድስ ኢዝ ዲው ቱ ሲግኒፊካንት ዲፕሌሽን ኦፍ ሶይል ኒውትረንት አንሱቴብል ላንድ ማኔጅመንት ቴክኒክ ኤክሰሲቭ ሶይል ኢሮዥን ኤንድ አንፎርደብል አግሪካልቸራል ኢንፑት ፎር ኦል ፋርመርስ። በዚህም ቦታ ላይ ያለው ሲግኒፊካንት የሆነ ዲፕሌሽን ኦፍ ሶይል ወይም ደግሞ በጣም ትንንሽ ደረጃ ወይም ደግሞ የወረደ ደረጃ ባሉት ገበሬዎች ላይ ያለው የአፈር ኒውትረንቱን የማጣት ሂደት ዲፕሌት የማድረግም ሊመጣ የቻለበት አንሱቴብል ላንድ ማኔጅመንት ቴክኒክ ወይም ደግሞ ስርዓቱን ያልጠበቀ የመሬት አጠቃቀም ሂደት በመኖሩ ወይም ዘዴዎች በመኖራቸው እንዲሁም ደግሞ በቦታው ላይ ባለ ሶይል ኢሮዥን ትልቅ በሆነ የአፈር መሸርሸር እና አንአፎርደብል በሆኑ ኢንፑት ኦፍ ኦል ፋርመርስ ለሁሉም ገበሬዎች በማይደርሱ ወይም ደግሞ ሊደርሱ ባልቻሉ በተለያዩ የግብርና ኢንፑቶች ወይም ጥሬ እቃዎች ምክንያት ነው። እንደ ፈርቲላይዘር፣ ፔስቲሳይድ እና ሄርቢሳይድ የሚጠቀሱ ናቸው። አግሪካልቸራል ኢንቴንሲፊኬሽን ሪኮመንድድ ኢን አግሪካልቸር ኢፍ ፕሮፐርሊ አፕላይድ። አግሪካልቸራል ኢንቴንሲፊኬሽን በዚህ ቦታ ላይ ሪኮመንድ የሚደረግ እንዲተገበር የሚፈለግ ሲሆን ይህም ፕሮፐርሊ አፕላይድ በዋናነት ሊተገበር የሚገባው ነው ማለት ነው። አስ ኤ ሪዛልት ሞር ኢንቫይሮንመንታሊ ፍሬንድሊ ኤንድ ሰስተነብል አግሪካልቸር ሲስተም መስት ቢ ዲቫይስድ ቱ ፊድ ኤ ግሮዊንግ ግሎባል ፖፑሌሽን ዋይል ኦልሶ ሚቲንግ ዘ ኒድስ ኦፍ ፊውቸር ጄኔሬሽን። በዚህም ኢንቫይሮንመንታል ፍሬንድሊ ወይም ደግሞ አግሪካልቸራል ሲስተሙን ትልቅ ደረጃ የማድረስ ወይም ደግሞ ሰስቴናቢሊቲውን ወይም ቀጣይነቱን ትልቅ ደረጃ ማድረስ ያለበት ሲሆን ይህም እያደገ ያለ የሚመጣውን የዓለምን የህዝብ ቁጥር ዲፈዝ ፊድ ለማድረግ ለመመገብና እንዲሁም ደግሞ የሚመጣው የወደፊቱንም ትውልድ ሚት ለማድረግ ወይም ደግሞ ኒዳቸውን ፍላጎታቸውን ለማሟላት ነው ማለት ነው። and here is the sustainable agricultural intensification system። እዚህ ጋር ቀጣይነት ያለው ትልቅ የሆነ የአግሪካልቸራል ሲስተም እዚህ ጋር ትሬሲንግ አለ። የግብርና እያንዳንዱ የእርከን ስራዎች አሉ እንዳይሸረሸር ያደርጋል። እንዲሁም ደግሞ በጣም ክሮፒንግ ካልቲቬሽን አለ። እንዲሁም ደግሞ የስትራይፕ ደግሞ አለ። እያንዳንዱ በጣም ኢንቴንሲፋይ ተደርገው የተሰሩ እያንዳንዱ ቦታዎች ላይ በጣም ታስቦበት የተሰራ በጣም ብዙ ቦታን የሚሸፍን አግሪካልቸራል ኢንቴንሲፊኬሽን ነው እዚህ ጋር የተቀመጠው ማለት ነው።
improved fertilizer and water use efficiency through plant and animal breeding program, as well as the deployment of integrated soil and pest management strategies could lead to sustainable agricultural intensification. የተለያዩ የተሻሻሉ ማዳበሪያዎችን እንዲሁም ደግሞ water use efficiency መሬትን ውሃን የምንጠቀምበት በጣም በብቃት ወይም ደግሞ በኤፊሽንት የምንጠቀም ከሆነ እነዚህ የተለያዩ እጽዋቶችን እና እንዲሁም ደግሞ እንስሳቶችን በምንመግብ ወይም ደግሞ በብሪድ በምናረባና በምንተክል ጊዜ የምንጠቀም ከሆነ በቀላሉ ትልቅ የሆነ ሰስተኔብል የሆነ አግሪካልቸራል ኢንቴንሲፊኬሽን ማምጣት የሚቻል ሲሆን ከዛም በተጨማሪ የሶይል እና እንዲሁም የፔስት ማኔጅመንት ስትራቴጂዎችን በጣም በጥሩ ሁኔታ በማካሄድም ይህንን የግብርና ልዕቀት ቀጣይነት ያለው አግሪካልቸራል ኢንቴንሲፊኬሽን ማምጣት ይቻላል። when compared to monoculture agricultural system, agroforestry can provide additional ecosystem service for sustainable boosting regional food ስኬርሲቲ። በዚህም ከአግሪካልቸራል ሞኖ አግሪካልቸራል ሲስተም አንድ ተክልን ወይም ደግሞ አንድ ብቻ የሆነ ዝርያን ከሚከተል የግብርና ስርዓትም በምናወዳደር ሰዓት አግሮ ፎረስትሪ የሚባለው ወይም ግብርናን ከጫካ ጋር ወይም በተለያዩ ቦታዎች ላይ መካከል ላይ የተለያዩ ዛፎችን መትከል በጣም የተሻለ ነው። ከኢኮሲስተሙ ጋር አንድ ላይ የሚሄድ ነው። ይህም የሪጂናል ፉድ ሴኩሪቲውን ወይም ደግሞ የተለያዩ ቦታዎች ላይ ያለውን የምግብ ደህንነትን ሰስቴን እንዲያደርግ እንዲቆይ ወይም ደግሞ ትልቅ ደረጃ ላይ እንዲደርስ ያደርጋል። there is a need to strike a balance between rising food demand and biodiversity preservation. በአሁኑ ሰዓትም በእነዚህ በፉድ ዲማንድ ወይም ደግሞ በምግብ ፍላጎት በጨመረው ምግብ ፍላጎትና በባዮዳይቨርሲቲ ወይም ደግሞ በተፈጥሮ ወይም በስነ ተፈጥሮ ልዩነት ላይ ያለው በስነ ምህዳር ላይ ያለው ልዩነት ስትሪንክ ለማድረግ ወይም ደግሞ ባላንስ ለማድረግ ለማመጣጠን ኒድ ወይም ያስፈልጋል ማለት ነው። በእንደዚህ አይነት በተለያዩ በአግሮፎረስትሪ እንዲሁም ደግሞ በተለያዩ መንገዶች ማለት ነው። this is all about today's lesson. የዛሬው ቪዲዮአችን ይሄን የሚመስል ሲሆን ቪዲዮውን ቻናሉን ለጓደኞቻችሁ ሼር በማድረግ እንዲሁም ደግሞ ከተጠቀማችሁበትም ሰብስክራይብ ብዙ ዕውቀት አግኝተንበታል ካላችሁም ሰብስክራይብ በማድረግ ለጓደኞቻችሁም ሼር በማድረግ ሁለቱም ቻናሎች የተወዱ ላይም ጥያቄዎችንና እንዲሁም ደግሞ የተለያዩ ትምህርቶችን የተለያዩ ያጠናን መንገዶችን ውጤታማ የሆኑ ነገሮችን የምንሰራበት የምንነጋገርበት ነው። እሱንም ቻናል ሰብስክራይብ በማድረግ ሁለቱም ቻናሎች እድገት እንዲያሳዩ አስተዋጽኦ እንድታደርጉ በትህትና ጠይቃችኋለሁ። ቪዲዮውን ከወደዳችሁት ላይክ በማድረግ እንዲሁም ደግሞ መስተካከል አለባቸው የምትላቸውን ሀሳብ ኮሜንት ሴክሽን ላይ እንድታስቀምጡልን በትህትና ጠይቃችኋለሁ። እናመሰግናለን። ቸር ቆዩልን። ሰላም ሁኑ።